ዶክተር ፕሬሰና ይባላለሁ። የቆዳ ሐኪም ነኝ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ሰራለሁ። ዛሬ ስለ ለምጽ አንዳንድ ነገሮችን አካፍላችኋለሁ። በህክምና ቪቲሊጎ እንለዋለን። በአማርኛ ለምጽ የምንለው የቆዳ መንጣትን ያመለክታል። ይህም በዓለማችን በአማካኝ 1% የሚሆኑ ሰዎች አላቸው። ይህ ለምጽ መነሻ ሜላኖሳይት የሚባሉ የቆዳ ቀለም የሚያመርቱ ህዋሶች ሙሉ ለሙሉ ከቆዳው ስር ሲጠፉ ነው። ይህም የተወሰኑ የቆዳ ክፍሎችን ወይም ደግሞ አብዛኛው የሰውነት ክፍልን ሊያጠቃ ይችላል። ለምጽ በማንኛውም እድሜ ክልል የሚከሰት ነው። ማለትም ከጨቅላ ህጻናት እስከ አዛውንት ድረስ ይከሰታል። በአማካኝ ግን በ20ዎቹ እድሜ ላይ ይጀምራል። ሴቶችና ወንዶችን እኩል የሚያጠቃ ሲሆን ሴቶች ላይና ጠቆር ያለ የቆዳ ቀለም ያላቸው ሰዎች ላይ ችግሩ ጎልቶ ሊታይ ይችላል። ከውበት ጋር በተያያዘ የለምጽ መነሻ የሆነው የቆዳ ቀለም የሚያመርቱ ህዋሶች መጥፋት ዋነኛው ምክንያት ምን እንደሆነ አይታወቅም፣ በሳይንስም አይታወቅም። ነገር ግን ለምጽ ካላቸው ሰዎች 1/3 የሚሆኑት በቤተሰብ ወይም በዘር ጄኔቲክ የምንለው ሌላ ሰው ለምጽ እንዳለው ጥናቶች ያሳያሉ። አንዳንድ ሰዎች ደግሞ ለምጹ ከአካል ጉዳት ወይ ከውስጥ ህመም ወይ ከጭንቀት ወይ ከእርግዝና ወይ ከፀሐይ ቃጠሎ በኋላ ተከትሎ ለምጹ እንደጀመራቸው ይናገራሉ። ስለዚህም ለምጽ ከአካባቢና ከጄኔቲክ ወይም ዘር ከምንለው ከሁለቱ ምክንያቶች ጋር ተያይዞ ሊጀምር ይችላል ተብሎ ይታሰባል። አንዳንድ የውስጥ ህመሞችም ከለምጽ ጋር ይጠቀሳሉ። ከነዚህም ውስጥ የታይሮይድ እጢ ችግሮች ዋና ናቸው። ሌላው የስኳር ህመም፣ የመገጣጠሚያ ላይ ችግሮች፣ የኩላሊት ላይ እጢ ህመሞች አዲሰን ዲዚዝ የምንለው በእንግሊዘኛው፣ የሶሪያስ የሚባል ህመም እና የጸጉር መመለጥን የሚያመጡ አንዳንድ ህመሞች እንደዚሁ ከለምጽ ጋር ተያያዥነት አላቸው። ለምጽ ምልክቶች ያው ነጫጭ ምልክቶች፣ ነጠብጣብ ምልክቶች ወይ ሰፋፊ የሆኑ ቦታዎች ሲሆኑ፣ ትናንሽ የለምጽ ምልክቶች በአንድ ጊዜ ወይም ቀስ በቀስ ሰፍተው መላ ሰውነትን ሊያዳርሱ ይችላሉ። ለምጽ እየጠፋም ሊመለስ ይችላል። የለምጽ አይነቶች ሁለት ዋና ዋና የለምጽ አይነቶች አሉ። አንደኛው ሴግመንታል የምንለውና በተወሰነ የሰውነት ክፍል ላይ ተወስኖ የሚታይ ሲሆን ይህም በግማሽ አካል ላይና የቆዳ መስመርን ተከትሎ የሚወጣ ነው። ሌላኛው አይነት ደግሞ ነን ሴግመንታል ወይም ባልተወሰነ ስፍራ ተሰራጭቶ የሚወጣ ነው። ይህም በአብዛኛው የሚታየው የለምጽ አይነት ነው። ከዚህ አይነት የለምጽ አይነቶች ውስጥ አንደኛው ፊትንና የእጅና የእግር ጣቶችን የሚያጠቃ ነው። ሌላኛው አይነት ደግሞ መላው ሰውነት ተሰራጭቶ የሚወጣ ነው። ሌላኛው አይነት ደግሞ የውስጥ የአፍን ክፍል ወይም ደግሞ ብልት አካባቢ ወይ ደግሞ ጸጉር ላይ የመውጣት ባህሪ አለው። ለምጽ 80%-90% የሚሆነው የሰውነት ክፍል ከሸፈነ ዩኒቨርሳል ቪትሊጎ ወይም መላ ሰውነት ላይ ያለ ለምጽ ብለን እንጠራዋለን። ይህም በህክምና የማይመለስ ነው። ህክምናውን በተመለከተ ለምጽን ፈጽሞ የሚያድን ወይም ፈጽሞ የሚያጠፋ መድኃኒት የለም። ያሉት ህክምናዎች ለምጹ ቶሎ እንዳይሰፋ ወይም ያለውን ህመም እዛው ለመግታት ወይም ደግሞ እንዳይሰራጭ የሚያደርጉ ናቸው። እነዚህም በሚዋጥ በሚቀባ መድኃኒቶች እና በጨረር ህክምና ይሰጣሉ። አንዱን በተናጠል ወይም ከሌላው ጋር በማድረግ ህክምናው ይሰጣል። የለምጽ ህክምና እንደ ለምጹ አይነት፣ እንደወጣበት ቦታ፣ እንደ ሰውየው ፍላጎት ወይም እንደ ታካሚው እድሜ ህክምናው ይለያያል። ለውጡም በዛው መጠን ይለያያል። በመሆኑም ታካሚው ከሐኪሙ ጋር ከቆዳ ሐኪሙ ጋር በመመካከር ክትትል ማድረግ ያስፈልገዋል።